ሰላም የቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች። የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ፓርቲ ያካሄደውን ጠቅላላ ጉባኤ በተመለከተ ተጨማሪ ሰነዶችን በአንድ ሳምንት ጊዜ ውስጥ እንዲያቀርብ ጠየቀ። ቦርዱ ዛሬ ለፓርቲው በላከው ደብዳቤ የብልጽግና ፓርቲ በቅርቡ ያካሄደውን ጠቅላላ ጉባኤ አስመልክቶ ተጨማሪ ሰነዶችና መረጃዎችን ከሚያዝያ 25 በፊት እንዲያቀርብ ጠይቋል። ቦርዱ ሚያዝያ 13 ባካሄደው ስብሰባ ፓርቲው ያቀረባቸውን የጠቅላላ ጉባኤ ሰነዶችና ጠቅላላ ጉባኤውን በታዘቡት የቦርዱ ተወካዮች የቀረበውን ሪፖርት መመልከቱን ጠቁሟል። ይሁንና የጠቅላላ ጉባኤውን ሂደት በጉባኤው የተላለፉ ውሳኔዎችንና የተደረጉ ምርጫዎችን በተመለከተ ከሕጉ አንጻር ለመወሰን ተጨማሪ ሰነዶችና መረጃዎችን ማየት አስፈላጊ ሆኖ ተገኝቷል ብሏል። ስለ ስብሰባው በቀረበው ቃለ ጉባኤ ላይ ምልአተ ጉባኤ ተሟልቷል ቢልም በግልጽ የጠቅላላ ጉባኤው ተሳታፊ አባላት ብዛት ስላልተቀመጠ ተገልጾ እንዲቀርብለት ቦርዱ ጠይቋል። በተጨማሪም የፓርቲው ማዕከላዊ ኮሚቴ አባላት የተጠቆሙበት ሂደት፣ እነማን እንደተጠቆሙ፣ ከተጠቆሙት ውስጥ የተመረጡት አባላት እያንዳንዳቸው በስንት ድምጽ እንደተመረጡ በጠቅላላ ጉባኤ ቃለ ጉባኤ ውስጥ ያልተገለጸ በመሆኑ ይሄው ተካቶ እና ተረጋግጦ እንዲቀርብ አክሎ አሳስቧል። እንዲሁም በፓርቲው የቀረበው ቃለ ጉባኤ በፓርቲው ስራ አስፈጻሚ ኮሚቴ ተፈርሞ እንዲቀርብ እና ማዕከላዊ ኮሚቴው የስራ አስፈጻሚ ኮሚቴ አባላትን የመረጠበትን ሂደት የሚያሳይ ቃለ ጉባኤ ስላላቀረበ እንዲቀርብ ሲል ቦርዱ ጠይቋል። ፓርቲው ቦርዱ የጠየቃቸውን ሰነዶች ከሚያዝያ 25 በፊት እንዲያቀርብ ታዟል። ብልጽግና ፓርቲ ከመጋቢት 2 እስከ 4 ያካሄደው ጠቅላላ ጉባኤን አስመልክቶ መጋቢት 22 ቀን ለቦርዱ ሪፖርት አቅርቧል። የአማራ ብሔራዊ ንቅናቄ አብን በሁለት ወራት ውስጥ ጠቅላላ ጉባኤ አድርጎ እልባት ያላገኘውን የአመራር ለውጥ አጀንዳ ላይ ውሳኔ እንዲያስተላልፍ የኢትዮጵያ ብሔራዊ ምርጫ ቦርድ አዘዘ። ፓርቲው በመጋቢት 9ና 10 ያደረገውን የማዕከላዊ ኮሚቴ እንዲሁም መጋቢት 11 ቀን 2014 ዓ.ም ያከናወነውን የጠቅላላ ጉባኤ ሪፖርት ማቅረቡን የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ባወጣው መግለጫ አስታውቋል። ፓርቲው ሪፖርቱን ለቦርዱ ያቀረበው መጋቢት 23 ቀን 2014 እንደሆነም ገልጿል። ቦርዱ የፓርቲውን የጠቅላላ ጉባኤ ሪፖርት እንዲሁም የፓርቲውን ጠቅላላ ጉባኤ እንዲታዘቡ የተመደቡ ባለሙያዎችን ሪፖርት በሚያዝያ 13 ቀን 2014 ዓ.ም በመረመረበት ወቅት የአመራር ለውጥ ስለማድረግ በጠቅላላ ጉባኤው ሰፊ ክርክር ከተደረገበት በኋላ በአጀንዳነት ጸድቆ እንደነበር መረዳቱን ገልጿል። እንደ ቦርዱ ገለጻ በርካታ የጉባኤው አባላትም የአመራር ለውጡ በዕለቱ እንዲካሄድ ጥያቄ አቅርበዋል። ከመድረክ ደግሞ ጉባኤው የተዘጋጀው ምርጫ ቦርድ በሰጠው አቅጣጫ መሰረት መተዳደሪያ ደንቡን አሻሽሎ ለማጽደቅ እንደሆነና የአመራር ለውጥ በዕለቱ በአጀንዳነት ተይዞ ስላልነበር በሶስት ወር ጊዜ ውስጥ ጉባኤ ተጠርቶ እንደሚከናወን ማብራሪያ ተሰጥቷል ሲል ቦርዱ አክሏል። አስመራጭ ኮሚቴ በጉባኤው መመረጥ እንዳለበት ለአመራሩ ጥያቄ የቀረበ ቢሆንም የፓርቲው ፕሬዝዳንት በሶስት ወር ሪፎርም እንደሚደረግ ገልጸውና የጉባኤውን መጠናቀቅ ተናግረው ከሌሎች የፓርቲው አመራሮች ጋር ከጉባኤው አዳራሽ ወጥተው መሄዳቸውን ቦርዱ አረጋግጫለሁ ብሏል። አብላጫ ቁጥር ያላቸው የጉባኤው አባላት የአመራሮችን ከአዳራሽ መውጣት፣ የአመራር ለውጥ አለመካሄዱን እና የመድረኩን መዘጋት በመቃወም ቆይተው ለቦርዱ ታዛቢዎች አቤቱታ እንዳሰሙም የቦርዱ መግለጫ ያሳያል። በተጨማሪም ራሳችን የአመራር ምርጫ ስለምናደርግ የምርጫ ቦርድ ታዛቢዎች ምርጫውን ታዘቡልን የሚል ሀሳብ አቅርበው የቦርዱ ባለሙያዎች ይህ አግባብ የሌለው መሆኑን እንደገለጹላቸው አስነብቧል። ከዚህ በኋላም ተሳታፊዎቹ ይህንን ማድረግ ካልተቻለ በድጋሚ አስቸኳይ ጉባኤ ተጠርቶ የአመራር ምርጫ እንዲካሄድ የሚያስችል የድጋፍ ፊርማ እስከምናሰባስብ ድረስ ከአዳራሽ አትውጡብን የሚል ሌላ ጥያቄ አቅርበው ቅሬታቸውን ለቦርዱና ለፓርቲያቸው ማቅረብ እንደሚችሉ መግለጻቸውን ጠቅሷል። በአንጻሩ የፓርቲው ስራ አስፈጻሚ ያቀረበው ቃለ ጉባኤ የማዕከላዊ ኮሚቴው የአመራር ለውጡን በተመለከተ በሶስት ወር ጊዜ ውስጥ አመቻች ኮሚቴ አዋቅሮ ጠቅላላ ጉባኤ ቢጠራና አጀንዳውን ቢያይ የሚለው ሀሳብ በድጋፍ ጭብጨባ እንደጸደቀ መግለጹን ቦርዱ ጠቅሷል። በቦርዱ ታዛቢዎች ሪፖርት ግን አብላጫ ቁጥር ያለው የጉባኤው ተሳታፊ ይህንን ድምዳሜ አልተቀበለውም ሲል የቦርዱ መግለጫ ያትታል። በመሆኑም ይህ አጀንዳ ለጉባኤው ቀርቦ በድጋሚ ንግግር ሊደረግበትና ውሳኔ ሊተላለፍበት እንደሚገባ ተረድቻለሁ ሲል ቦርዱ አክሏል። ፓርቲው ከትላንት ጀምሮ በሚቆጠር ሁለት ወራት ጊዜ ውስጥ ማለትም እስከ ሰኔ 18 ቀን 2014 ዓ.ም ጠቅላላ ጉባኤ አካሂዶ እልባት ያላገኘውን ይህንን የአመራር ለውጥ አጀንዳ ውሳኔ እንዲሰጥበትና አግባብ ያለው ምርጫ እንዲያደርግ ቦርዱ ወስኗል። በተጨማሪም ጉባኤው በተጠናቀቀ በ15 ቀናት ውስጥ ፓርቲው የጉባኤውን ዝርዝር ሂደትና ውሳኔ የሚገልጽ ቃለ ጉባኤና ሪፖርት እንዲያቀርብ መወሰኑንና የቦርዱ ታዛቢዎች ቀረጻን ጨምሮ የሙያ ትዝብት ያለምንም ተጽዕኖ እንዲከውኑ እንዲያደርግ ቦርዱ አዟል።
ዳሽን ባንክና ኢግል ላይን ሲስተም ቴክኖሎጂ ዱቤ ፔ ቴክኖሎጂ በተሰኘ መተግበሪያ አማካኝነት ለደንበኞቻቸው አገልግሎት ለመስጠት የሚያስችል ስምምነት ተፈራረሙ። መተግበሪያው የንግድ ተቋማት ምርትና አገልግሎታቸውን ለሸማቾች በዱቤ ማቅረብ የሚያስችላቸው ነው። ስምምነቱን የዳሽን ባንክ የዲጂታል ባንኪንግ ዋና ኃላፊ ዮሐንስ ሚሊዮንና የኢግል ላይን ዋና ስራ አስፈጻሚ በሱ ፍቃድ ጌታቸው ትላንት ተፈራርመዋል። ደንበኞች የዱቤ አገልግሎቱን ለማግኘት ነጋዴውን በዱቤ ለሸጠው ዕቃ ክፍያ እንዲፈጸምለት በቅድሚያ በዳሽን ባንክ የዱቤ ፔ ሂሳብ መክፈት ይጠበቅባቸዋል። በዚህ መሰረት ደንበኞች የደሞዛቸውን 1/3 ድረስ የሚፈልጉትን ዕቃ በዱቤ መውሰድ የሚችሉ ሲሆን የሚከፍሉበት የጊዜ ገደብ ግን ዕቃውን በሚሸጠው ነጋዴ እንደሚወሰን የባንኩ የዲጂታል ባንኪንግ ኃላፊው ለቃና ተናግሯል። በመተግበሪያው ላይ ከመኪናና የኤሌክትሮኒክስ ዕቃዎች በተጨማሪ ሌሎች የቤት ውስጥ መገልገያዎች እንዳሉበት የገለጹት ዮሐንስ ሁሉም ነጋዴዎች አገልግሎቱን ይጀምራሉ ብለን እንጠብቃለን ብለዋል። ኢግል ላይን ሲስተም ቴክኖሎጂ ኩባንያ ከዚህ ቀደም ከአበለጸጋቸው መተግበሪያዎች ውስጥ ካሽጎ፣ ጉዞጎ እና ጌትሩምስ የተሰኙ ይገኙበታል።